ጤና ባለሙያ መሆንን የወደድክበት ጊዜ ታስታውሰዋለ ራሱን አያቅም ነበር እና በተከታታይ ህክምና እየሰጠ ነው አንድ ቀን ጠዋት ስመጣ አባባ ሲለኝ በጣም ያ አገልግሎት ብሰጠው ወይም ደግሞ እንደው ባማክረው ስለ ጤናው ማማከርም አገልግሎት ስለሆነ እንደው አገልግሎት ብሰጠው ብለህ የምታስበው ሰ ሁሉንም ህብረተሰብ ህብረተሰባቻችንን ወይም ህዝባችንን ጠንካራ የጤና ስርዓት እንዲኖር በማድረግ እያከምን ነው ማለት ነው ስለዚህ ለሁሉም ህዝብ ነው የምንመርጠው የለም ሰላም ጤና ስጥልን ውድ የጤና ጥበብ ፕሮግራም ተከታታዮች ሳምንታዊው የጤና ጥበብ ፕሮግራማችን ተጀምሯል ጤና ጥበብ ፕሮግራማችን ሰላም ህልዝ ኮንሰልተንሲ ከ አባይ ቴሌቪዥን ጋር በጋራ በመሆን ወደ እናንተ የሚያቀርቡት ፕሮግራም ነው በጤናው ዘርፍ ላይም ከፍተኛ አስተዋጽኦ ብያበረከቱ የሚገኙ የጤናው ዘርፍ ሰራተኞችን እንግዳ አድርገን በመጋበዝ ያላቸውን እውቀትና ክህሎት ወደ እናንተ የምናቀርብበት ፕሮግራም ነው የጤና ጥበብ ፕሮግራማችን እንደተለመደው እንግዲህ አንድ እንግዳ ይላችሁ ቀርብ ያለው ከእንግዳችን ጋር ቆንጆ ቆይታ እንደምታደርጉ ተስፋ አድርጋለሁ እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን ተመልሰናል ተመልካቾቻችን የጤና ጥበብ ፕሮግራማችን ተጀምሯል እንኳን ደና መጣ እንግዳችን እንኳን ደና ቆያችን እንግዲህ ያው ፕሮግራማችንን ከመጀመራችን በፊት ራሳችንን እናስተዋውቅና ወደ ፕሮግራማችን እናልፋለን ማንልበል የሚለውን ነገር ለተመልካቾች የተወሰነ ነገር አመሰግናለሁ ደሬ ዶክተር ዳንኤል ገብረም ኪያል ይባላሉ በሙያዬ ሀኪምና የፐብሊክ ሄልዝ ስፔሻሊስት ከዚህ በፊት ለረጅም ጊዜ ጤና ሚኒስተር ውስጥ በተለያዩ ቦታዎች ሰርቻለሁ አሁንም ደግሞ አንድ የውጭ ድርጅት ውስጥ እየሰራ ይገኛል እንግዲህ ያው ጥሪያችንን አክብረ እዚህ ስለተገኘ በተመልካቾቻችን ስም እጅግ አርጌ አመሰግናለሁ በድቃቤ አመሰግናለ እንግዲህ እንደምታውቀው የጤና ጥበብ ፕሮግራማችን ራሱን የቻለ መደበኛ ከአንድ እስከ አስር ጥያቄዎች ይኖሩታል ከነዚ መካከል እንግዲህ አንተ የፈለግካ ቁጥር በመጥራት ጥያቄዎችን ደግሞ ወደ አንተ አደርሳለው ማለት ነው በየመሉ ደግሞ ከዚህ በፊት ያካበትካቸውን ልምዶች ጤናው ዘርፍ ላይ ያሉትን ሁነቶች በተወሰነ መልኩ እያነሳን እየተጫዋወትን ለቀጣዩ አንድ ሰዓት በጋራ እንቆያለን ማለት ነው በጣም አሪፍ እንግዲህ ያው ፕሮግራማችንን ስያሜውን እንደምታውቀው ጤና ጥበብ ነው ፕሮግራማችን ትልቁ ጥበብ ያለበት የሙያ ዘርፍ ነው እንግዲህ ጤናና እንደው ካንተ አግባብ ወይም ደግሞ በአንተ እይታ ጤናና ጥበብን እንዴት ታገናኘዋል ጤና ጥበብ እንዴት ይገለጻል ከሚለውን ጀምር በጣም ጥሩ ጤና ባይዞ ያው ሜዲሲን ሳይንስ ነው አርትም ነው ወይም ጥበብ ነው ስለዚህ ሳይንስ ነው ስንል ኤቪደንስ ይፈልጋል መረጃ ያለው ነገር ለምሳሌ አናቶሚ ፊዚዮሎጂ ባዮኬሚስትሪ እንደዚህ የሚባሉ ነገሮች ሳይንስ ናቸው የህክምና ሳይንስ አለው ማለት ነው ግን ሳይንስ ብቻውን በቂ አይደለም ለምሳሌ አለም ጤና ድርጅት ጤናን ሲገልጸው ጤና ማለት ብሎ መታመም ብቻ ሳይሆን ሙሉ የሆነ የአካላዊ የአእምሯዊ እና የማህበራዊ ጤንነት ሲኖር ወይም ደግሞ እነዚህ የሶስቱ መስተጋበር ሲኖር ነው ስለዚህ የጤና በተለይ እንትን ለማምጣት ሳይንሱ ብቻ ሳይሆን አርት ኮምፖነንት ደግሞ ጥበብ ኮምፖነንት ይፈልገዋል ማለት ነው ምን ማለት ነው ሰው ታሞ ሲመጣ አንተ ችግር ገጥሞት ነው የመጣው ያንን ሰው የቋንቋ ችግር ሊኖርበት ይችላል የአረዳድ ችግር ሊኖርበት ይችላል የጤና ክህሎት ወይም ችግር ሊኖርበት ይችላል ስለዚህ የሚነግርህን ታሪክ የጤና ታሪክ በአግባቡ ለመረዳት ትንሽ ጥበብ ይፈልጋል ሁለተኛው ደግሞ ኢምፓቲ ወይም ደግሞ የሰዎችን ችግር በራስ የራስ ችግር አድርጎ። እና ለሰዎች ርራ የማድረግ ነገር ደግሞ ይሄ ጥበብም ይፈልጋል ከዛ ባለፈ በተለይ የሜንታል ሜንታል ሄልዝ ብዙውን ጊዜ በጥበብ መታከም ይቻላል በአርት መታከም ይቻላል ስለዚህ አንድ ሀኪም ወይም የህክምና ባለሙያ በአጠቃላይ የተሟላ እውቀት ክህሎት እንዲኖረው ሁለቱም ሳይንስም ጥበብም ያስፈልገዋል ማለት ነው እና ለዛም ነው የህክምና አገልግሎት ደስ የሚለው ሳይንስ ብቻ ሳይሆን ጥበብም ስለሚያስፈልግ በጣም ደስ የሚል ፓርት አለው ወይም ክፍል አለው ማለት ነው የህክምና አገልግሎት ማጠቃለ ጥሩ ነው የገለጽክልን እናመሰግናለን ከዚ ጋር በተያዘ ከጤናን እንግዲህ ራሱን የቻለ ጥበብ የሚፈልግ የሙያ ዘርፍ ነው እንዳልከው እንደው ሀገራችን ላይ ያለው እንግዲህ በፊት የነበሩት የህክምና ባለሙያዎች ቁጥር ያው እጅግ በጣም አነስተኛ ነበረ ከጊዜ ወደ ጊዜ ቁጥሩ በተወሰነ መልኩ እየተሻሻለ ቁጥሩ እየጨመረ መጥቷል አንዳንድ ሰዎች ደግሞ ያው ቁጥሩ ሲጨምር ጥራቱ ላይ የሚያነሱት የተለያዩ ጥያቄዎች ይኖራሉ በተለይ ደግሞ ጎደሏቸው ከሚሏቸው ነገሮች አንዱ አሁን ቅድም ስትዘረዘር የነበረው ጥበቦች አሁን እንደው ባለሙያዎቹ ላይ ጥያቄ ሲነሳት እንደው ይታያል በተለያየ ጊዜ ማለት ነው እንደው ከዛ አንፃር ምን የምትለው ነገር አለ በተለይ አሁን ያለው ነባሪያዊ ሁኔታ ሙሉ ነገሩን የያዙ ባለሙያዎች ከመፍጠር አኳያ ያለው ነባራዊ ሁኔታ ምንድን ነው ጤና ሚኒስትር ስ በምን አግባብ ነው ሆን እያየው ያለው የሚለውን ነገር ስ እንያቸው በጣም ጥሩ ጥያቄ ነው አሁን የጤና ባለሙያዎች ወይም ጤናው ዘርፍ የሚሰሩ ሰራተኞች አጠቃላይ ወይም ሄልዝወርክ ፎርስ ነው የሚባለው ስናይ ጥሩ ነው ጨምሯል ቁጥሩ ጨምሯል ግን አሁን የዓለም ጤና ድርጅት በሚያስቀምጠው መስፈርት አንጻር ስናየው ለመቶ 120 ሚሊዮን ህዝብ ገና ነን ገና ብዙ ሶስት እጥፍ ማደግ አለበት በዚህ ግን ባሉት የጤና መሰረተ ልማቶች ባለው አጠቃላይ ጤና ውስጥ ያለው የፋይናንስ አቅም ወይም ደግሞ የገንዘብ አቅም እና በተለያዩ ምክንያቶች በቂ ባለሙያዎች ላይኖሩ ይችላሉ ወይም የመቅጠርም ሁኔታ እንደዚሁ የራሱ የሆነ ችግር እንዳለበት ይታወቃል ስለዚህ በአጠቃላይ የጤና ባለሙያ በቂ ጤና ባለሙያ አለን ብለን መውሰድ አንችልም እንዳለ ገና ብዙ ስራ ይፈልጋል ያም እንደተጠበቀ ሁኖ ደግሞ ያሉት የጤና ባለሙያዎች ብዛታቸው ብቻ ሳይሆን አይነቱ አይነቱ በተለይ ደግሞ ሞር ወደ ሰብ ስፔሻሊቲ ወይም ደግሞ ከፍ ያሉ ህክምና አገልግሎት አካባቢ ያሉ ባለሙያዎች ቁጥር እንደዚሁ በቂ አይደለም አናሳ ነው ሌሎችም ደግሞ እንደዚሁ አናሳ ወይም ደግሞ ትንሽ የሆነ የጤና ባለሙያዎች ቁጥር ያለባቸው የህክምና ዘርፎች አሉ ሌላው ደግሞ ዲስትሪቢሽናቸው ወይም ደግሞ ያሉበት ቦታ አብዛኞቹ ጤና ባለሙያዎች የሚኖሩት በተለይ ከፍተኛ የሚባሉ የጤና ባለሙያዎች ከተማዎች ውስጥ ነው አብዛኛው ህዝባችን ደግሞ የሚኖረው ገጠር ውስጥ ነው የህክምና አገልግሎት የሚፈልገው ከዛ አንጻር ሲታይ ደግሞ ስብጥሩ ብዛቱና ስርጭቱ በሚፈለገው ደረጃ አይደለም ያ ሁሉ ሁኖ አሁን ደግሞ አንተ ያልከው የጥራቱ ሁኔታ ደግሞ እንደዚሁ በተደጋጋሚ እንደ ችግር ይነሳል በጤና ሚኒስተርን በሚያወጣቸው ሪፖርቶች በሚደረጉ የተለያዩ የአመታዊ ውይይቶች ግምገማዎች እና እንደዚሁ በሚደረጉ የመስክ ጉብኝቶች እና ህብረተሰቡ ደግሞ ከሚያነሳው ቅሬታ አንጻር ሲታይ አሁንም ቢሆን የጤና ባለሙያዎች ላይ የጤና አገልግሎትን ለመስጠት ያላቸው ክህሎት ዝግጁነት እና ደግሞ በርኅራይ ና በፍላጎት ሰውን የማገልገል ላይ ብዙውን ጊዜ ሰው ከድሮ ጊዜ ነው የሚያወዳድረው ሀኪም ድሮ ቀረ ባለሙያ ድሮ ቀረ ምናምን የሚል አለ ይሄ እንግዲህ በአጠቃላይ በሁለት መልኩ ማየት እንችላለን አንደኛ አጠቃላይ አሁን ሀገራችን ውስጥ ያለው የትምህርት ጥርሀት ምንድን ነው የሚለውን የሚታወቅ ነው ስለዚህ ይህንን ለማድረግ ትምህርት ሚኒስተርም ሌሎች የሚመለከታቸው ሚኒስተር መስሪያ ቤቶች ጥራቱን ለማምጣት ስራዎች እየሰሩ ይገኛሉ በተለይ ደግሞ የጤና ሚኒስተር በዚህ በኩል በተለይ ፈተና ወደ ስራ ከመግባታቸው በፊት ፈተና የመፈተን ስራ ቀድሞ ነው የጀመረው ሁ11 ላይ እንደዚ አካባቢ ነው የተጀመረው ስለዚህ ብቁ የሆኑ ጤና ባለሙያዎችን ለመቅጠር ጤና ሚኒስተር ፈተናዎችን ይሰጣል እሱ ብቻ ሳይሆን ስራ ላይ እያሉ ተከታታይነት ያለው ስልጠና እንዲያገኙ ይደረጋል ስለዚህ ተከታታይነት ያለው ስልጠና እያገኘ ሲሄድ የህክምና ሙያ በየጊዜው እየተሻሻለ እየተቀየረ ስለሚሄድ ይሄ ጥራቱን ሊጠብቅ ይችላል ማለት ነው ሌላው ከጥራት ጋር ተያይዞ ያለው ነገር አጠቃላይ የህክምና ቦታዎች ላይ ያሉት የህክምና ግብአቶች መሳሪያዎች ምኖቹም እንደዙ አፌክት ያደርጋሉ የጤና ባለሙያው ብቻ ሳይሆን የጤና ባለሙያው የሚሰራበት አካባቢ ለጤና አገልግሎት ጥራት ከፍተኛ አስተዋጽኦ ያደርጋል ስለዚህ እነዚህም በሚንፈለገው መልኩ እስካልተሟሉለት ድረስ ምንም እንኳን እውቀቱ ወይም ክህለቱ ቢኖረው የሚፈለገውን ጥራት ያለውን አገልግሎት ሊሰጥ አይችልም ስለዚህ በነዚህ መልኩ የጤና አገልግሎት ጥራት ለማስተካከል እና እንደዚሁም ደግሞ የጤና ባለሙያዎችን ቁጥር እንደዚሁም ጥራታቸውን ስብጥራቸውን እንትን ለማድረግ ያው ስትራቴጂ ቀርጾ የጤና ሚኒስተር ለረጅም ጊዜ እየሰራ እንደነበር ይታወቃል አሁንም እየሰራ ነው ወደፊትም ተከታታይነት ያለው ስራ ነው በዚህም መልኩ ደግሞ ሌሎችም ድርጅቶች የረጅ ድርጅቶች ከፍተኛ ርብርብ እያደረጉ ጤና ሚኒስቴር በሚያወጣው ስትራቴጂ መሰረት እንደዚሁ እገዛ እያደረጉ ይገኛል በጣም አሪፍ ወደ መደበኛ ጥያቄዎቻችን እንለፍና አንድ ቁጥር ጥራና የመጀመሪያው ጥያቄ የጤና ባለሙያ መሆንን የወደድክበት ጊዜ ታስታውሰዋለ ወይ ጤና ባለሙያ መሆንን በጣም የወደድክበት እንደ ኮወትሮ በተለየ ማስታውሰው እንግዲህ ገና ጀማሪ ሀኪም ወይም ደግሞ ተለማማሽ ሀኪም እያለው ጎንደር እዛን ጊዜ በተለይ ሁለ1997 አካባቢ ነው በእርግጥ 9697 መጀመሪያ ስራ የጀመርኩ ቀ 9 አካባቢ ላይ ብዙ የወባ ህመምተኞች ይመጡ ነበር በተለይ ጎንደር አካባቢ ላይ ከፍተኛ የሆነ የወባ ወረርሽ ነበር በተለይ ህጻናት ላይ እና የወደድኩበት ጊዜ በተለይ ይሄ ሰረብላን ማላሪያ የሚባላለ ራሳቸውን ይስታሉ ወደ ኮማ የሚባል ስቴጅ ውስጥ ገብተው የሚመጡ ህጻናት ህክምና ሲሰጣቸው እና ሲነቁ ምናምን ሳይ በጣም ደስ ይለኝ ነበር እጅግ በጣም ደስ ይለኛል የዛን ጊዜ እንደውም የማስታውሰው ይሄኛው እንኳ ማላሪያ ኬዝ አይደለም ሌላ ኬዝ ከቆላ ድባ የሚባል ከገጠር የመጣ የጎንደር ህፃን ልጅ ቢያንስ ያስር 11 ዓመት ልጅ ይሆናል እና አባቱ ነው የሚያስታምመው ሁለት ወር አካባቢ ቆይቷል ሆስፒታል እና አጋጣሚ የኔ በሽተኛ ነበር እና ሁለት ወር ራሱን አያቅም ነበር እና በተከታታይ ህክምና እየሰጠ ነው አንድ ቀን ጠዋት ስመጣ አባባ ሲለኝ በጣም ነቅታገኘውነቃ መንቃት ጀመረ ህክምናው እየሰራ መጣና ብዙ አይነት ምርመራ ብዙ አይነት ህክምና ነበር የተሰጠውና የዛን ጊዜ በጣም ነው ደስ ያለኝእና ህክምና ሙያ ውስጥ ሰዎች ታመው መጥተው በቃሬዛ መጥተው በሰው ተደግፈው መጥተው ቁመው ሲሄዱ ማየትን የመሰለ ደስታ በ በምንም አይነት ልታገኘው ማትችለው አይነት ደስታ ነው እና ያ ደግሞ እንትንም ነው መታደልም ነው እድለኝነት ነው እንዲህ አይነትን ህብረተሰብን ሰውን ማገልገልና የህክምና ሙያ ያው ብዙ ጊዜ ደስ ይልሃል በየቀኑ ማለት ነው ትልቅ ሙያም ነው ትልቅ ነው እንደው ከዚህ ጋር በተያያዘ ትልቅ ሙያ ነው ስንል ብዙ ጊዜ ወላጆች ልጆቻቸውን ምን መሆን ትፈልጋላችሁ ብለ ብጠየቅ ብትጠየቅ ቤተሰቦቻቸውም እንዲሉ የሚፈልጉላቸው ኪም ወይ ኢንጂነር ነገር ላይ ነው ሀኪም ኢንጂነር ሞር የተለመደ ሙያ ነው አሁን ደግሞ ያለው የሀኪም ቁጥር በሀገራችን ቁጥሩ በጣም እጅግ እየጨመረ ነው የሚገኘው የባለሙያዎች ቁጥርና ምንም እንኳን አሁን ቅድም እንዳልከው ላለው እንትን በቂ ባይሆንም ማለት ነው እንደው ከዚህ ተገቢ ነው ወይ እንዲ አይነት ነገሮችን ምንጮችን ሂንቶችን ልጆች እንዲ እንዲሉ ማድረጉ በራሱ ልጆች ላይ የሚፈጥረው የስነ ልቦና ጫናስ አይኖርም ወይ ይህን እንዴት ታየዋለ አው ልክ ነው ምንድነው የሚመስለኝ ማለት ነው በፊት ጊዜ ያው በቂ ሀኪምም አልነበረም ቅድም እንዳልከው በቂ ኢንጂነርም አልነበረም እና ድሮ ጊዜ ስራ ያለው ወይም ደግሞ በቀላሉ ይገኛል ተብሎ የሚታሰበው የህክምና እና ወኢንጂነሪንግ ስለነበር ሊሆን ይችላል ፓርትሊ በሌላም መልኩም ደግሞ ያው ቅድም እንዳልነው የህክምና ሙያ ደስ ስለሚል ወላጆች ደግሞ ልጆቻቸው ደስ የሚል ሙያ ውስጥ እንዲሰሩ ከመፈለግ አንጻር ሀኪም ወኢንጂነር ይላሉ ግን ትክክል ነው ብዬ አላስበ ምክንያቱም ለአንድ ሀገር የሚያስፈልገው ሀኪም ወይም ኢንጂነር ብቻ አይደለም የሚያስፈልገው ኢኮኖሚስት ያስፈልጋል የክብርና ባለሙያ ያስፈልጋል የትምህርት ባለሙያ ያስፈልጋል መምር በጣም ያስፈልጋል እና ልጆች የፈለጉትን ነው መሆን ያለባቸው የፈለጉትን ሲሆኑ ወይም ደግሞ ውስጣቸው የተሰጣቸው ስጦታንም መሆን ከቻሉ ውጤታማ ሊሆኑ ይችላሉ በህይወታቸውም በስራቸውም ሊሆኑ ይችላሉ ምክንያቱም አንዳንዴ ጫና ይደርስ ለምሳሌ በድሮ ጊዜ ያው የቤተሰብ የማህበረሰብ ጫና ያሳድር ድሮ ጊዜ ለምሳሌ እኛ ወደ ህክምና ትምህርት ስንገባ ኢትዮጵያ ውስጥ መቶ አምሳ ሰው ነበር የሚገባ ሶስት ህክምና ኮሌጆች ወይም ማስተማሪያ ሆስፒታሎች ብቻ ነበሩ ጎንደር ጅማ አዲስ አበባ እና ከዛ ሁሉ ሰው እንግዲህ ፎር ወይም ስትሬት አራት ነጥብ ያመጣ ወይ አንድ ቢ ብቻ ያለው ተማሪ ነው የሚገባው እና ልክ እንደዛ ካመጣ ባይ ዲፎልት ህክምና እንድትገባ ነው የሚፈልገው ቤተሰብ የሚፈልገው መምህራኖች የሚፈልጉት ህብረተሰቡ የሚፈልጉት እና አንዳንዴ ዝም ብሎ ፎር ስለመጣለ ብቻ ህክምና ልትገባ ትችላለ ግን ሌላ ሙያ ላይ ደግሞ የተሻለ ተጽጦ የተሻለ ኮንትሪቢዩት ልታደርግ ትችላለ በእርግጥ አሁን ሱሱ ነገር እየቀረ የመጣ ይመስለኛል ጥሩ ነው እሱ መቅረቱ ስለዚህ ልጆች በፍላጎታቸው ሁሉም ሙያ ጥሩ ነው ሁሉም ሙያ አገርን ያሳድጋል በትክክለኛ ስነ ምግባር እስከተሰራ ድረስ በአንድ ሙያ ሰው የመጨረሻው ጫፍ የመጨረሻው ደረጃ ደርሶ አገሩን ቤተሰቡን ሊያስጠራ ይችላል ብዬ አስባሉ እንደውም አንዳንዴ እንዲህ ነው እንዲያርጉ መሆን አለባችሁ ብለ ስትላቸው ቅድም እንዳልከው የስን ልቦና ጫ ልጆችን ትከታለን ለምሳሌ እኔ ኮሌጅ ማነው ዩኒቨርሲቲ ጆይን አድርገው ሜዲሲን ደርሷቸው ገብተው በመሀል ያቋረጣሉ ለምንድነው ምታቋረጡት የሚል ነገር ምን አነሳላቸዋለን ብዙ ጊዜ በስራ አጋጣሚም ስለምናገኛቸው አይ እኔ መጀመሪያም ኮ ቤተሰብ እንድገባ ስለፈለገ ነው እንጂ የኔ ሙያም አይደለም እንደዚህ መሆኑን ጭራሽ አልገባም አባቴ ደስ እንዲለው እናቴ ደስ እንዲላት ነው ይሄን የጀመርኩት የነበረ ብዙ ኪሳራ ነው እየሚመጣው አንደኛ ቁጥር ሌላ ሰው በነሱ ቁጥር ሌላ ሰው መግባት ነበረበት ትክክለኛ ቦታውን የሚመጥን ሰው ወይም ደግሞ የሚፈልገው ሰው ሌላም ደግሞ ኪሳራው ምንድነው መሀል ላይ ስለሆነ በ ምትክ ሌላ ሰው አምጠተ ማስተማር አትችልም። እሷም ደግሞ የምትፈልገውን ትምህርት እንዳትማር ሌላ እንቅፋት ነው የተፈጠረው ይሄ ደግሞ በመማር ማስተማሩ ነው ጨርሰውም ደግሞ ሌላ ሙያ ስራ ላይ የተሰማሩ ሰዎች አሉ ሀኪም ሆኖ ሌላ ስራ ላይ አሉ ለምን ስትላቸው አይ እኔ ቤተሰብ ዛኔ በቃ አባቢ ጊቢ ስላለኝ ወይም ማሚ ጊቢ ስላለችኝ ገባውና ጨረስኩ አሁን ሌላ ስራ ውስጥ ነው ያለሁት የሚሉ ነገሮች አሉ ይሄ ልጆቻችንንም ሌላ ተጭኖ ውስጥ መጨመር ነው የሚሆነው እና ቤተሰቦች አስቡበት የሚል መልክት እንደ ጤና ጥበብ ፕሮግራም ለማስተላለፍ እንፈልጋለን እየተከታተላችሁ የምትገኙ ሳምንታዊ የጤና ጥበብ ፕሮግራማችንን ነው ከእንግዳችን ጋር ያለን ቆይታ አላበቃም ዳግም እንገናኛለን አብራችን ቆዩ ተመልሰናል ተመልካቾቻችን እየተከታተላችሁ የምትገኙት የጤና ጥበብ ፕሮግራማችንን ነው ከእንግዳችን ጋር ያለን ቆይታ እንግዲህ አላበቃም እንደቀጠለ ነው እስ ወደነበርክበት ወደ ጤና ሚኒስትር ልመልስህና እንግዲህ ው እንደሚታወቀው ጤና ሚኒስትር መከላከል ላይ ያተኮረ የጤና ፖሊሲን የሚከተል ያው የሚኒስትር ቤት ነውእና ብዙ ጤናው ዘርፍ ላይ የአንበሳውን ድርሻ ይዞ ብዙ ነገሮችን ፖሊሲ ከመውጣት ከመቅረጽ አንስቶ ብዙ ስራዎችን እንደሚሰራ ይታወቃል እንደው ከዚህ አንጻር አንዳንድ ሰዎች ምን ያነሳሉ ጤና ሚኒስትር መከላከል ላይ ያተኮረ የጤና ፖሊሲ የሚከተል የሚኒስትር መስሪያ ቤት ሆኖ ነገር ግን መከላከሉ ላይ ግን ብዙ ሲዳከም ይታያል ትኩረት የሚያደርገው ይሄ ኪሬቲቭ ፓርቱ ላይ ወይም ደግሞ የህክምና ፓርቱ ላይ ነው ከመከላከል ውጭ ያለው የህክምና ፓርቱ ላይ ነው የሚሉ አንዳንድ ሰዎች ሲያነሱ ይታያል ይህንን በዚህ ጉዳይ ላይ ምን እንዴት ታየዋለ ሴን አይ ጥሩ ጥያቄ ይመስለኛል ልክነ እንግዲህ ጀምሮ ይሄ በተለይ የመጀመሪያ ደረጃ ጤና እንክብካቤ ፕሪንሲፕል ወይም ደግሞ መርሆች ከተቀረጹ በኋላ በሶቪየት ህብረት በአልማታ ከዛን ጊዜ በኋላ ፕራይመሪ ሄልዝ ኬር ላይ ወይም ደግሞ መከላከል ላይ እንደዚሁ እና ጤናን ማመልፀግ ላይ ያተኮረ ፖሊሲ ሀገሮች እንዲከተሉ ይፈለጋል የእኛም ሀገር ለረጅም ጊዜ ስንከተለው የነበረው መከላከል ላይ ያተኮረ ነው መከላከል ላይ ያተኮረ ፖሊሲ መጠቀሙ ምንድ አንደኛ በቀላሉ ሰዎች ወደ በሽታ ሳይደርሱ ብዙ በሽተኛ ሳይሆኑ ብዙ በሽታዎችን መከላከል የሚቻሉበት ሳይንቲፊክ የሆኑ ኢንተርቬንሽኖች ወይም ደግሞ መንገዶች አሉ ስለዚህ እነዛን ተግባራዊ ማድረግ በጣም ብዙ ዋጋ ወይም ደግሞ ብዙ ችግር ውስጥ ሳይደረስ ሰዎችን በጤነኝነት እንዲቆዩ ለማድረግ ያስችላል የሚል አንድ ፊሎሶፊ ስላለው ነው ሁለተኛው ደግሞ አብዛኛው የህብረተሰባችን ክፍል ደግሞ የሚጠቀባቸው በሽታዎች ደግሞ መከላከል የሚቻሉ ናቸው በቀላሉ መከላከል የምንችላቸው ናቸው ለምሳሌ ተላላፊ የሆኑ በሽታዎች እንደ ቲቪ ወባ እንደዚህ የመሳሰሉት ነገር ውሃ ወለድ በሽታዎች እና ሌሎችም እነዚሁም በቀላሉ መከላከል ስለሚቻል እነሱ ላይ መከላከል ስራ ይሰራ ይደረጋል ስለዚህ እኔ ብዙ ማለስ ነገር ብዙ በጀትም ብዙ ትኩረትም የሚደረገው በሚኒስተር መስሪያ ቤቱ በቆየውባቸውም ጊዜ ፖሊሲውም ላይ ስትራቴጂውም ላይ ያለው የመከላከል ስራዎች ላይ ነው ለምሳሌ ክትባት ክትባት መስጠት የመከላከል ስራ ነው ብዙ ገንዘብ ብዙ ሪሶርስ የሚባክንበት ክትባት ነው ሌላው ደግሞ ቤተሰብ ፋሚሊ ፕላኒንግ አገልግሎት ነው የቤተሰብ ምጣኔ አለ የእናቶች ደግሞ ቅድመ ወሊድ እንክብካቤ አለ ኤኒሲ አንቲናታል ኬር የምንለው እንደዚሁም የወሊድ አገልግሎት የሚላል ሌሎች ምግብ ጋር ተያይዞ የስነ ምግብ ጋር ተያይዞ ያሉትን አገልግሎቶች ሌሎችም ደግሞ ኢቨን ተላላፊ ያልሆኑ በሽታዎችም እንደዚሁ መከላከል የሚቻልባቸው ላይ ትኩረት አርጎ ነው ብዙ ገንዘብም ሪሶርስም እንትን እያለ ለዚህ ማሳያ ደግሞ የሚሆነው ለምሳሌ በመንግስት ደረጃ ካሉን ተቋማት ውስጥ ሺህ የሚሆኑት የጤና ኬላዎች ናቸው እነዚህ ጤና ኬላዎች በየቀበሌው ያሉ ጤና ኬላዎች ዋናው ስራቸው የመከላከሉን ስራ የሚሰሩት ቅድም ያልኳቸውን የእናቶች የህፃናት እና እንደዚሁ ደግሞ ተላላፊ እና ተላላፊ ያልሆኑ በሽታዎችን የመከላከልና ጤናን የማበልፀግ የህብረተሰቡን የጤና ንቃተ ህሊና እንዲጨምር የማድረግ ስራ የሚሰሩ ናቸው ማለት ነው ብዙ ጤና ተቋማት ያሉት እዛ አካባቢ ነው ጤና ጣቢያዎችም እንደዚሁም ወደ አራት 00 አካባቢ የሚሆኑ ጤና ጣቢያዎችም የጤና ጣቢያዎችም እነዚህን ጤና ኬላዎች የሚሰሩ ወይም ደግሞ ማህበረሰቡ ውስጥ የሚሰሩ የጤና አገልግሎቶችን የመደገፍ ነው በእርግጥ ኪሬቲቭም ወይም ደግሞ የህክምና የፈውስም አገልግሎት ይሰጣሉ ሆዶ ሆስፒታሎች ስትመጣ የሆስፒታሎችም ቁጥር እንደዚሁ ብዙ አይደለም ግን ምን አለዚህ እዚህ ላይ የሆስፒታል አገልግሎትም አስፈላጊ ነው ምክንያቱ አንድም ሰው ከታመመ በኋላ ህክምና ማግኘትም አለበት የጤና ሚኒስተር ዋን ማለት ተቋቋመበት በሽታን መከላከል ጤናን ማበልጸግ እንደዚሁም ደግሞ የህክምና የፈውስ አገልግሎት እና የተሀድሶ አገልግሎት የመስጠት ስራ ነው ስለዚህ እነዚህ ናቸው ኮንቲኒየም ኦፍ ኬሩን መስጠት ያለበት ስለዚህ ሆስፒታልን አገልግሎት በዛው ደረጃ እንደዚሁ ማስፋፋት መስጠት ያስፈልጋል ያም በአለዋቅ ባለው አቅም ደረጃ እየተሰራ ይገኛል ብዬ አስባሉ ግን ዝሮ ዝሮ የመከላከል ስራው አንድ ሚኒስተር መስሪያ ቤት ብቻ ስራ አይደለም ምክንያቱም የጤና ውጤቶች የሚሆኑት ለምሳሌ ኮሌራ ብንል የኮሌራ በሽታ ሊመጣ የሚችለው በቂ ውሃ አለመኖር ሊሆን ይችላል ስለዚህ በቂ ውሃ ካለ እና ደግሞ በቂ ደግሞ የተማረ የሰው ሀይል ካለ ስለ በሽታዎች ሊያቅ የሚችል እውቀት ያለው ህዝብ ካለ ኮሌራ በሽታ አይኖርም ማለት ነው ስለዚህ ይሄ ሌሎች ሴክተር መስሪያ ቤቶች የትምህርት ሴክተር የውሃና ኤነርጂ የሌሎችም ሴክተሮች መስሪያ ቤት ስራዎች ነው ከዛ ባለፈ ደግሞ በዋነኝነት እያንዳንዳችንን ጤና ደግሞ የሚመለከተን እያንዳንዳችን ስለዚህ ህብረተሰቡ ጤናን በግለሰብ ደረጃ የራሳችንን ጤና መጠበቅ ያለብን እራሳችንንን በቤተሰብ ደረጃ መጠበቅ አለብን። ከዛ በቤተሰብ ካለፈ በኋላ በአካባቢ ደረጃ በወረዳ ደረጃ በዞን በክልል እየተባለ በሀገር ደረጃ ጤና የተጠበቀ ህብረተሰብ ወይም ደግሞ ሀገር ይኖረናል ማለት ነው ስለዚህ የጤና ን የአንድ ሚኒስተር መስሪያ ቤት ሳይሆን ከእያንዳንዱ ግለሰብ ጀምሮ ሌሎች ሁሉም ሴክተር መስሪያ ቤቶች መንግስታዊ መንግስታዊ ያልሆኑ ተቋማት የእምነት ተቋማት ሌሎችንም ተቋማት አገልግሎት ጥምር ውጤት ነው በአንድ መስሪያ ቤት ብቻ ሊሰራ የሚችል ስራ አይደለ በጣም አሪፍ ወደ መደበኛ ጥያቄዎቻችን ያለፍ ስ አንድ ሌላ ቁጥር ጥራና ሁለት ቁጥር አንድ ሰው ጤናውን አስጠብቆ ለመኖር በዋናነት ማድረግ ወይም መከተል የሚገባቸው መንገዶች ምንድን ናቸው ያው በጣም ጥሩ ጥያቄ ነው ያመጣው እንደው ቅድም ነው አንጻር እያንዳንዳችን ሀላፊነት አለብን ስንል ከነበረው አንጻር የሚታይ ስለዚህ ጤናማ አኗኗር ዘይቤ እንዲኖረን ያስፈልጋል ጤናማ አኗኗር ዘይቤ ስንል ለምሳሌ ተላላፊ ከሆኑ በሽታዎችን በተቻለ መጠን ራሳችንን ልጆቻችንን ቤተሰቦቻችንን እና ማህበረሰባችንን መጠበቅ አለብን ማለት ነው ለምሳሌ ኮቪድ ኮቪድ በነበረ ጊዜ የርቀታችንን በመጠበቅ እጃችንን በመታጠብ ወይም ደግሞ ማስኮችን በማድረግ የራሳችንንም የአካባቢያችንን ጤንነት እንጠብቃለን ተመሳሳይ ሌሎችም በሽታዎችም እንደዚሁ ለመጠበቅ የራሳችንን ሀላፊነት መወጣት አለብን ተላላፊ ከሆኑ በሽታዎች ተላላፊ ካልሆኑ በሽታዎችም ለምሳሌ ጤና ማኗኗር ስንል አሁን እንደውም ኢትዮጵያ እና ሌሎችም በማደግ ላይ ያሉ አገሮች ከዚህ በፊት ከነበሩት የተላላፊ በሽታዎች ስርጭት በተጨማሪ ተላላፊ ያልሆኑ በሽታዎች ስርጭትና ጫና እየመጣባቸው ነው ለምሳሌ የደም ግፊት የስኳር የልብ ለዙሜ ካንሰር በጣም እየጨመረ ነው ወደ 5 ሳ ፐርሰንት እየደረሰ ነው ስለዚህ 5 ፐርሰንት የሚሆነው ሰው የሚታመመው እና ለሞት የሚዳረገው በእነዚህ ተላላፊ ባልሆኑ በሽታዎች ነው እነዚህ ደግሞ ተላላፊ ያልሆኑ በሽታዎች ደግሞ ጤናማ በመኖር መከላከል ይቻላል ወይም ደግሞ ጫና እንዳያደርሱ ማድረግ ይቻላል ስለዚህ ስፖርት ዘወትር ስፖርት በመስራት የራስን ጤንነት መጠበቅ ያስፈልጋል ከዛ ደግሞ ሱስ ያለባቸው ለምሳሌ እንደ አደንዛሽ እጽ ወይም ደግሞ ጫት ሊሆን ይችላል አልኮል ሊሆን ይችላል ሲጋራ ሊሆን ይችላል እነዚህ የመሳሰሉት ነገሮች ደግሞ እነዚህ ተላላፊ ላልሆኑ ቅድም ለጠረኋቸው በሽታዎች በጣም የሚያጋልጡ ስለሆኑ እነዚህን በመቀነስ የራስን ጤንነት መጠበቅ ይቻላል ማለት ነው ስለዚህ በአጠቃ ሌላው ደግሞ የአኗኗር ዘቤ የሚባለው አበላል አመጋገባችን አመጋገብ በተለይ ምግብ በጣም ኢምፖርታንት ነው ብዬ አስባለሁ ስለዚህ በተቻለ መጠን ይሄ ናራል የሆኑ ምግቦችን በመጠቀም ፓክድ የሆኑ ምግቦችን ብዙ መጠቀም እና ፕሮሰስ የሆኑ ምግቦችን መጠቀም ብዙ ህክምና አይመከርም ስለዚህ ለምሳሌ ለህፃናት ልጆች ሁለት አመት እስከሚሞላቸው ድረስ ጡት ይና ጡት ናራል የሆነ ነው በጣም ብዙ ዘርፈ ብዙ ጠቀሜታ ያለው በነፃ የሚገኝ አምላክ የሰጠን ስጦታ ነው ስለዚህ ያንን በመጠቀም እያለ የወተት የታሸገ ወተት መስጠት ለጤና ችግር በተለያዩ መልኮች ሊያጋልጥ ይችላል ዝሮ ዝሮ እነዚህ ምግብ የስርዓተ ምግብ ጋር ተያይዞ ከአካላዊ ስፖርት ከአካላዊ ደግሞ እነዚህ የግል ንጽህና ከመጠበቅ አንስቶና ደግሞ ባህርያችንን ባህርያችንን ደግሞ ከበሽታ አጋላጭ ነገሮች በመራቅ ጤናማ የሆነ አኗኗር እንዲኖረን ማድረግ አለብን ማለት ነው ይሄ ደግሞ የሁላችንም ሃላፊነት ነው ከዛ ባለፈ ደግሞ ቅድም የጠራኋቸውም ሌሎችም ሴክተሮች የሚዲያ ባለሙያዎችና ሚዲያዎችን ጨምሮ ደግሞ ይሄንን ለህብረተሰቡ እንዲሰርጽ ማድረግ ያስፈልጋል በተለይ አሁን በዚሁ አጋጣሚ ማንሳት የምፈልገው ብዙ ሰዎች በአሁኑ ጊዜ ያው ሰምታ ድንገት ሞቱ ወጣት የሆኑ ልጆች ድንገት ሞቱ ገጠር ገበሬ ራሱ ድንገት ሞተ ምናምን ይባላልተጠዋት ሞ ሞተ ምናምን ይባላል ይሄ ምንድነው አንድ ስቴፕ ሰርቬ የሚባል ሁለ ይመስለኛል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ያጠናው ጥናት አለ እዛ ላይ እስከ 1አት 16 የሚሆን ሰው ከፍ ያለ የደም ግፊት አለበት ማለት ነው ብዙ ነው ከመቶ ሰው 1ስድስት ሰው የሚሆን ደሙ ከፍ ያለ ነው ማለት ነው ስለዚህ ይሄ ለእንደዚህ አይነት ለስትሮክ እና ድንገት ራስን መሳት ወይም ደግሞ እስከ ሞት የሚያደርስ ችግር የሚያጋጥም ነገር ስለሆነ ቅድም ያላቸውን ነገሮች ጤናማ ኗኗር ዘቤዎችና እንቅስቃሴዎችን በማድረግ እንደዚህ የመሳሰሉትን በሽታዎች መከላከል ይቻላል ውፍረት ደግሞ ሌላው ችግር ነው ኦቤሲቲ ልጆች ላይ በጣም ቅድም ላልናቸው ነገሮች እንትን ስለዚህ ውፍረት እድሜን በአጭሩ የሚቀጭ ነገር ስለሆነ ውፍረት እንዳይኖር በተቻለ መጠን እንቅስቃሴ ማድረግ እና አመጋገባችንን የተመጣጠነ ማድረግ ያስፈልጋል በጣም አሪፍ ጥሩ ዋና ዋና ሀሳቦቹን አንስታቸዋል። እንደ ሀሳብ ግን ቅድም በተወሰነ መልኩም አንስተህዋል የነዚህ ተላላፊ ያልሆኑ በሽታዎች እንደነ ግፊት ስኳር ካንሰር የሚባሉ ነገሮች ቁጥሩ ከበፊቱ ጋር በጣም ወሬው ምኑም እየጨመረ መጥቷል በዚህ ጉዳይ ላይ የጤና ሚኒስትርም የትኩረት አቅጣጫ መሆን ከጀመረ ቆይቷል አደለ ብዙ ነገሮች እየታዩ ነው ምንድ ነው ለምሳሌ እንደው ከዚህ በፊት ያሉት ቁጥሮች ላይ አሁን እውነት ቁጥሩ እየጨመረ መቶ ነው ተጋላጭነቱ ጨምሮ ነው ኦር ደግሞ ሰው ለዚህ መረጃ ያለው ከዚህ በፊት የነበረው መረጃ ክፍተት ስለነበረበት ነው አሁን እንደው በብዙ መረጃዎች በስተው ነው የሚል የተለያዩ ሰዎች የተለያዩ መላምቶችን ሲያነሱ ይስተዋላል እውነታዊ የቱጋ ነው እውነት ቁጥሩ ጨምሮ ነው ወይስ ከዚህ በፊት የነበረው ቁጥሩ ከጨመረስ እንደው ጥናቶች አሉ ወይ ያንን የሚያስረዱን የሚሉ ነገሮች ላይ ጥያቄዎች ይነሳሉ ና በዚህ ጉዳይ ላይ ምንትላለ ጥሩ ጥያቄ ነው ይህም ልክ ይህን በብዙ መልኩ ማየት ይቻላል አንደኛ አሁን ባለፉት ሀ ዓመታት ሰላሳ 0 ዓመታት በሚባል ከፍተኛ ስራዎች ስለተሰሩ የሰዎች ወይም የዜጎች የመኖር ጣሪያ የመኖር እድሜ ጣሪያቸው ጨምሯል አ5ት ስንት ሆነ አሁን ወደ 68 ለጥፍ ሰባት ደርሷል ትልቅ ነው ምክንያቱም ካለን የኢኮኖሚ አንጻር ጥሩ አፈጻጸም ካላቸው በጤና ውስጥ አንዱ አይኝ ሀገር ነው የሚጠቀሰው ምክንያቱም ኢንቨስት ከምናደርገው ወይም ደግሞ ካለን የሀገራዊ እድገት አንጻር የምናገኘው ወይም ደግሞ ያለን የመኖር ምጣኔ ሲስታይ ከሌሎች ሀገሮች ከሚያወጡት ሪሶርስ አንጻር የተሻለ ነው ስለዚህ ከ4አት ወደ 67 ሲደርስ ብዙ ሰው መጀመሪያ በተለይ ደግሞ ህፃናት ላይ ከአንድ ዓመት ሳይሆናቸው በፊት እስከ መቶ ህፃናት ከአንድ ሺህ የሚሞቱ የነበሩት እነሱ ሁሉ ቀንሶ ወደ ከ5ምሳ ዓመታች ሲወርድ ስለዚህ እድሜያቸው ወይም ብዙ መኖር ከአምስት ዓመት በታች እንደዚሁ መቀነስ የሞት ምጣኔ መቀነስ የእናቶች ሞት ምጣኔ ከ8ት81 የነበረው ወደ ሁ 267 መቀነስ እነዚህ እነዚህ ነገሮች ሁሉ ተጨማምረው ከዛ ባለፈ ደግሞ በተለይ ደግሞ የ የቲቪ እና የወባ በሽታዎች ደግሞ ሰዎች ላይ የሚያደርሱት የሞት መጠን ሁሉ መቀነስ ተጨማምሮ የሰዎች የመኖር ጣሪያ እድሜያቸውን እንዲጨምር አድርጎታል ይህን ሲያደርግ ሌላ ነገር ይዞ ይመጣል ማለት ነው የሰዎች እድሜያቸው መኖር ትናቸው እየጨመረ ሲመጣ ተላላፊ ያልሆኑ በሽታዎች ሲያልፉ ተላላፊ ወደሆኑ በሽታዎች ይባላል ማለት ነው አንዱ ሱ ነው ሁለተኛው ሪዝን ደግሞ የህክምና አገልግሎቱ እየተስፋፋ ሲመጣ ከዚህ በፊት አይታወቁ የነበሩ በሽታዎችን በቀላሉ የዲያግኖስቲክ ፋሲሊቲ ወይም የመመርመሪያ መሳሪያዎች የመመርመሪያ ተቋማት መስፋፋት እነዚህ በሽታዎች በቀላሉ እንዲታወቅ አርጓቸዋል ሌላው ደግሞ የአኗኗር ዘቢያችን የአኗኗር ዘቢያችን በፊት የነበረው ለምሳሌ በፊት ሰው በግሩ ነበር የሚሄደው ስለዚህ አሁን ምቾት ሲመጣ በመኪና መንቀሳቀስ ይኖራል ውፍረት ይኖራል የውፍረት እንትንም መጠንም እየጨመረ ነው እኛ አገርባይዞች ወፍራ ወፍራም እነዚህ እነዚህ ነገሮች ሁሉ ቅድም ላልናቸው ቅድም ላነሳቸው ተላላፊ ለሆኑ ላልሆኑ በሽታዎች የሚያጋልጡ ናቸው ከቁጥር አንጻር ጥቀስ ብትለይ ለምሳሌ ቅድም የደም ግፊትን ጠቅሻሉ ለምሳሌ ከአንድ እስከ ሶስት ፐርሰንት የሚሆን ትምህርት ቤት ያሉ የቶንሲል በሽታና ወይም ደግሞ ለልብ ይሄ ሮማቲክ ርት ዲዝ የሚያጋልጥ እንትን ያለባቸው አሉ ፕሪቫለንሱ በጣም ብዙ ነው የልብ ችግር ሌላው ደግሞ ካንሰር ነው ካንሰር ህክምና ቅድም እንዳልከው ለምሳሌ እንደ ሀገራችን ውስጥ በአመት ሺህ የሚሆኑ አዳዲስ የካንሰር ህሙማን ይኖራል ተብሎ ያሳያሉ የሚያሳዩ አህዞች ግን ከዛ ውስጥ 15 በመቶ ብቻ የሚሆነው ነው ወደ ህክምና መጥቶ በቂ የሆነ ህክምና የሚያገኘው ምክንያቱም በተለያዩ መልኩ ህክምና አገልግሎቱም አልተስፋፋም የካንሰር ህክምና ህክምና መስጫ ተቋማት ባለሙያዎች መሳሪያዎች እንደዚህ ጥረቶች እየተደረጉ ነው ብዙ ስራዎች እየተሰሩ እንደሆነ ይታወቃል በጤና ሚኒስተር በኩል በግል ሴክተር በኩል በተለያየ መልኩ ግን ቢሆንም የህዝቡ ቁጥርም መጨመርም ጋር እነዚህ እንትሎች መጨመር የራሳቸውን ትን አስተዋጽኦ አላቸው ማለት ነው ስለዚህ ትክክል ነው የተላላፊ ያልሆኑ በሽታዎች ጫና በጣም እየጨመረ ነው ያለው ምክንያቶቹ በአንድም በሌላ መልኩ ቅድም ከጠቀስ ናቸው ጋር አብሮ ሄዱ ናቸው ሌላ ቁጥር ጥራና እንግዲህ ሶስት ቁጥር ልጥራሶስት ናይስ እሺ ባለኝ የህክምና ሙያ እንደው አገልግሎት ብሰጠው ወይም ደግሞ እንደው ባማክረው ስለ ጤናው እንደ አገልግሎታም ወይምጣ ሲያወት ማማከርም አገልግሎት ስለሆነ እንደው አገልግሎት ብሰጠው ብለህ የምታስበው ሰዋለ ነገር የሆነ ጊዜ ማለት ቢቻል ደስ ይለኛል ግን ምንድነው እኔ አሁን ያው የህብረተሰብ ጤና ባለሙያ ነኝ ሞር አሁን ክሊኒክ ውስጥ ገብቼ መስራት ካቆምኩ ቆየት ብያለው ስለዚህ አሁን የምሰራው አጠቃላይ ህብረተሰቡን ማከብ ላይ ነው ስለዚህ ማስትሪትመንት ነው ስለዚህ ምንድነው እኔ ሁሉንም ህብረተሰብ ህብረተሰባቻችንን ወይም ህዝባችንን ጠንካራ የጤና ስርዓት እንዲኖር በማድረግ እያከምን ነው ማለት ነው ስለዚህ ለሁሉም ህዝብ ነው የምንመርጠው የለም ማለት በጣም አሪፍ ሌላ ወደ ጤና ሚኒስትር እንመለስ ና እንግዲ ያው ጤና ሚኒስትር እንደ ሚኒስትር ቤት። በርካታ የተለያዩ ፖሊሲዎችን እቅዶችን በማውጣት ብዙ ስራዎችን ይሰራል ቀድም እንዳለው እንደው ሞር አንተ ምጋ መረጃው ስላለ ጤና ሚኒስቴር ካወጣቸው ትልልቅ ግቦች አመታዊ ግ ሊሆን ይችላሉ የአስር ዓመትም ሊሆን ይችላል የተለያዩ እቅዶች ሲያወጣ ካወጣቸው ትልቅ ግቦችና እቅዶች መካከል እንደው አሳክቶት ውጤታማ ሆኖበታል ብለህ የምታስባቸውን የተወሰኑትን ናዛ ጤና ሚኒስተር ማለት በጣም ብዙ ስኬቶች አሳክቷል ብዬ አስባለሁ በተለይ በአጭር ጊዜ ውስጥ ተላላፊ ያልሆኑ በሽታዎችን ስርጭት በከፍተኛ ደረጃ ለመግታት እንደዚሁም ደግሞ በእናቶችና በህፃናት የሚደርሰውን ሞትና ስቃይ በከፍተኛ ደረጃ የመቀነስ ስራዎችን ሰርቷል እነዚህን ደግሞ ለመስራት በዋነኝነት አንደኛ የጤና ኤክስቴንሽን ፕሮግራሙ ወይም ደግሞ ይሄ ኮሚኒቲ ሄልስ ፕሮግራሙ ትልቅ አስተዋጽኦ አርጓል ብዬ አስባለሁ ከዛ ባለፈ ደግሞ የጤና ተቋማት ብዛት በብዛት እንዲሰሩ ኢንፍራስትራክቸር የተሰሩ ስራዎች አሉ ከዛ ባለፈ ደግሞ የህክምና ግብአቶችን እንደዚሁ በሰፊው በመግዛት የማቅረብ ስራ የተሰራ ስራዎች አሉ ከዛ ባለፈ የጤና ባለሙያዎች ቁጥር እንዲጨምር የጤና ሴክተር ውስጥ የሚሰሩ ባለሙያዎች ወይም ደግሞ ሰራተኞች ቁጥር እንዲጨምር በጣም ብዙ ኢኒሽቲቭዎችን ስራዎችን ሰርቷል ስለዚህ እኔ አንደኛው ኢኒሽቲቭ ከዚህኛው ኢኒሽቲቭ ይበልጣል ብሎ ለመናገር ያስቸግራል ምክንያቱም የጤና ስርዓት እጅግ ውስብስብና አስቸጋሪ ነው ስለዚህ ውስብስብና አስቸጋሪ ለሆነ ነገር ደግሞ መፍትሄው ብዙ ነገሮች ብዙ መልትፕል የሆኑ ኢንተርቬንሽኖች ያስፈልጋሉ ማለት ነው ስለዚህ አንዱ ኢንተርቬንሽን ብቻ ሊሰራ አይችልም ስለዚህ የጤና ስርዓት ለምሳሌ ጠንካራ እንዲሆን የጤና ስርዓት ምሶሶዎች የሚባሉት አሉ በተለይ አለም ጤና ድርጅት የሚያነሳቸው አንደኛው ምሶሶ ላይ ብቻ መስራት ሌሎቹ አምስቱ ምሶሶዎች ላይ ካልሰራ የምትፈልገው ጠንካራ የጤና ስርዓት አይኖርም ማለት ነው ስለዚህ አጠቃላይ ውጤቶችን ለማግኘት የተለያዩ አይነት ኢንተርቬንሽኖች የተለያዩ አይነቶች ስራዎች ስለተሰሩ ነው ብዬ አስባለሁ በዋነኝነት ደግሞ ፖሊሲው ጥሩ ፖሊሲ ነው ያሰራል ብዬ አስባለሁ ብዙ ውጤቶችን ማምጥቷል ግን ያንን ስንል ደግሞ በየጊዜው ደግሞ ብዙ ተግዳሮቶችም እና ብዙ ችግሮችም አሉበት በአንዱ በኩል የሆኑ ችግሮችን ስትፈታ ሌላ በልኩ ደግሞ ሌሎች ችግሮች የሚመጡበት ነው ምክንያቱም የጤና ፍላጎት በየጊዜው እየተቀያየረ ነው የሚመጣው የበሽታዎች አይነት በየጊዜው እየተቀያየረ ነው የሚመጣው የሰዎች እንቅስቃሴ የዓለም አቀፍ እንቅስቃሴ በጣም እየተቀያየረ ነው እየጨመረ ነው የሚመጣው አለም በጣም ጠባብ እየሆነች ነው ስለዚህ የማህበረሰብ የጤና አደጋዎች የሆኑ ይመጣሉ ግጭቶች ይመጣሉ እንደ ኮቪድ አይነት እንትኖች በሚመጡበት ጊዜ የምትሰራቸው ስራዎች ላይ በጣም ትልቅ ተግዳሮት ይሆኑብሃል እና ያገኘቸውን ውጤቶች ሊቀለብሱብህ ይችላሉ እና እነዛ ውጤቶች ማስቀጠል እንደዚሁም ደግሞ አዳዲስ የመጡትን የማህበረሰብ የጤና ችግሮች መፍታት ጋር በጣም ብዙ ግብግብ ያለበት ሴክተር ነው በቆየሁባቸው ጊዜ እዛ ውስጥ ግን ይሄ ሴክተር ደግሞ ሴክተሩ ውስጥ የሚሰሩት ሰራተኞች ከላይ እስከታች የሴክተሩ አጋር አካላት በተለያየ በገንዘብም በፋይናንስም የሚደግፉ እና የተለያዩ ሴክተር መስሪያ ቤቶችም የሚያደርጉት ርብርብ የተገኘ ውጤትም ስለሆነ በዛ ደረጃ ብዙ ስራዎች ተሰርቷል ብዬ መውሰድ ይችላሉ። ጥሩ ሌላው ምንድን ነው ያው እንግዲህ የጤና ሚኒስትር እንግዲህ በርካታ ስራዎችን ይሰራል ከሚሰራቸው ስራዎች አንዳንዴ እንግዲህ ራሱ በተለይ የኢትዮጵያ ህብረሰብ ጤና ኢኒስቲት የሚባል ተቋም አለ ጤና ሚኒስትርን በበላይነት ሆኖ ሊሆን ይችላል የተለያዩ ጤናው ዘርፍ ላይ አገራዊ ጥናቶች ሲካሄዱ እናያለን ትልልቅ ጥናቶች ይካሄዳሉ ከነዚ ጥናቶች መካከል እንግዲህ ውጤት ይኖራቸዋል ጥናቶች መጨረሻቸው ላይ የሆነ የሚያመጡት ውጤት ይኖራል እነሱ ውጤቶች ላይ የደረሱበት ውጤቱ ምን ይመስላል የጥናቶቹ ውጤት ለህብረተሰቡ ተደራሽ ከማድረግ አንጻር ብዙ ክፍተቶች አሉ ይላሉ ሰዎች ወይም ደግሞ የጥናቶች ውጤቶች ሼልፍ ላይ ከማስቀመጥ ባለፈ ወደ መሬት አውርዶ ስራዎችን የመስራት እድላቸው እጅግ አናሳ ነው ሲሉ ባለሙያዎች አንዳንዴም ሲያነሱ ይሰማል ከዚህ አንጻር ምን ትላለ አዎ ልክ ነው የጤና ሚኒስተር ወይም ደግሞ የኢትዮጵያ ህብረተሰብ ጤና ወይም ደግሞ አርማን ሃንሰን ሪሰርች ኢንስቲትዩት ብቻ የሚሰሩት የምርምር ውጤቶች ሳይሆን ብዙ ዩኒቨርሲቲዎች አሉ የዩኒቨርሲቲዎቻችን ውስጥ የሚሰሩ ጥናቶች አሉ አብዛኛው ጥናቶች ያው እንግዲህ አንተም ጤና ባለ ሙያነ ለመመረቂያ ማሙያ ስሙ ራሱ ማሙያ ነው ማሙያ ተብሎ እንድትመረቅ ገዋን እንድትለብስ ብቻ የሆኑ ርዕሶች ይመረጡ እና እዛ ላይ ዝሮ ዝሮ ኢንቨስት እናደርግበት ኢንቨስት የሚደረገው ደግሞ የሀገራችን ሀብት ነው ስለዚህ ያ የሚሰራው ስራ ለዝም ብሎ ለመመረቂያ ከመሆን ባለፈ ብዙ እንትኖች የፖሊሲ ውሳኔዎችን ለማስቀየር ወይም ደግሞ የህብረተሰባችንን የጤና አገልግሎት ለማሻሻል ብዙ የመዋል እድል የላቸውን ብዬ መውሰድ ይችላል የምናየውም እንደዛ ስለሆነ እውነቱ ስለዚህ ይሄ እንግዲህ ብዙ ስራ የሚፈልግ ይመስለኛል ስለዚህ ይሄ ምንድነው ዩኒቨርሲቲዎች ውስጥ ያሉ መምህራን በተቻለ መጠን ጥናት ተማሪዎቻቸው ጥናት በሚያደርጉበት ጊዜ የጤና ሚኒስተር ወይም ደግሞ የጤና አካባቢያችን የጤና ችግሮች ምንድ ለምሳሌ ጅማ ከሆነ የጅማ አካባቢ የጤና ችግር እና የጎንደር ወይም ደግሞ የሐዋሳ አካባቢ የጤና ችግር ይለያል ስለዚህ አካባቢውን የጤና ችግር ምን አይነት ሊሆን ይችላል በሚለው ላይ ትኩረት አድርገው ተማሪዎች ጥናታቸውን እንዲሰሩ ማድረግ ያስፈልጋል ያንን ጥናት ደግሞ ሰርተው ለአካባቢያቸው ለሚገኝ የጤና የጤና ተቋም ወይም ደግሞ የጤና አስተዳደር ውጤቱን በማሳወቅ ለውሳኔ እንዲጠቅም በየደረጃው የማድረግ ስራ ሀላፊነት አለባቸው ብዬ አስባሉ ከዛ ባለፈ ግን እኔ በቆየሁባቸው ጤና ሚኒስተር ውስጥ ለምሳሌ ህብረተሰብ የኢትዮጵያ ህብረተሰብ ጤና ኢንስቲቱት ብዙ የሚሰራቸው ጥናቶቹን ለፕሮግራም ውሳኔ ይጠቀማል ሚኒስተር መስሪያ ቤቱ ስለዚህ ለምሳሌ ቪ ጥናቶች የችይቪ ጥናት ከተደረገ በኋላ ኤችይቪ ፕሮግራሙ ያን ይጠቀማል ተጠቅመው ፕሮግራሙን በየጊዜው አሻሽላል ማለት ነው የቲቪም ተመሳሳይ ነው የሌሎችን በሽታዎች የስነ ምግብም እንደዛው ነው ስለዚህ የጥናቶቹ እነዚህ ከፒችይ ወይም ደግሞ ከአርመን ሃንሰን ሪሰርች ኢንስቲቱት የሚወጡትን ጥናቶቹ ለመጠቀም ጥረት ይደረጋል ግን እንደዛ ስልህ በሚፈለገው ደረጃ ነው ብሎ መውሰድ አይቻልም ስለዚህ ይህን ለማሻሻል በቅርብ ጊዜ ጥናት እና ፖሊሲ ክፍል ተቋቁሟል ጤና ሚኒስተር ስለዚህ ይሄ ክፍል ምንድነው ዋናው ስራ የሚሆነው ኢትዮጵያ ውስጥ የሚሰሩ የጤና አንትኖች በየት መልኩ ምን አይነት የጤና ምርምሮች መሰራት አለባቸው የሚለውን ነገር ሀገራዊ ፍኖተካርታ ተካርታ ማውጣት ከዛ ባለፈ ደግሞ እነዚህ ዩኒቨርሲቲዎች እና የጥናት ምርምሮችን ማዕከላትን በማስተባበር ለጤናው መሻሻል የሚጠቅሙ ጥናቶች እንዲጠሩ እንዲጠኑ የማድረግ የማገዝ የመደገፍ አቅጣጫ የማሳየት ምናምን ይኖረዋል እነዛን ጥናቶች ደግሞ አንጥቶ ሸልፍ ላይ ከሚቀመጡ ለውሳኔ ሰጫዎች በሚጠቅም መልኩ እንዲጠቀም የማድረግ ስራዎችን እንደዚሁ ለመስራት ታስቦ የተቋቋመ ነው ግን ብዙ ስራዎች ይፈልጋል ከዛም ባለፈም ደግሞ የጥናትና ምርምር ላይ ደግሞ የሚበጀተው በጀት ከኛ ሀገር ዝቅተኛ ነው ከሌሎች ሀገሮች አንጻር ሲታይ ስለዚህ አሁን የሚጠኑት ጥናቶች አብዛኞቹን ጥናቶች ስናያቸው የፐብሊክ ጥናቶች ናቸው ዝም ብሎ ጥናቶች ሊሆኑ ይችላሉ ወይ የሶ/ ዲሞግራፊ እንደዚህ አይነት ዲስክሪፕቲቭ እና አናሊቲክ ጥናቶች ናቸው ከነዛ የፐብሊክ ሄልስ ጥናቶች ወይም የማህበረሰብ ጥናቶች ባለፈ የክሊኒካል ጥናቶች ያስፈልጋል ለምሳሌ የመድኃኒቶች ጥናት እንደዚህ ትንሽ ረቀቅ ያሉ ጥናቶችንም ለማድረግ አቅም ገንዘብም ይፈልጋል መሳሪያም ይፈልጋል ክህሎትም ይፈልጋል ስልጠናም ይፈልጋል ከዛ አንጻር ያለው የፋይናንስ አቅርቦት በቂ አይደለም ጥሩ ወደ መደበኛ ጥያቄያችንን የለፍና ስን ጥያቄ እናርግ የትኛውን እናርግ አራት ቁጥር ተፈጥሮ ከሰጠ የሰውነት አካል ውስጥ እንደ ባለሙያ ተፈጥሮን የምታደንቅበት ወይ ፈጣሪን የምታደንቅበት የሰውነት ክፍል የትኛው ነው ፈጣሪማ ሁላችን ሙሉ አርጎ ፈጥሮ ይሄ ከዚህኛው ያንሳል ይበልጣል እንደ ባለሙያ በጣም ከባድ እነዛ የንትኖችን ታሪክ ልታስታውሰ የሰውነት አካላት ታሪክ እኔ ነኝ የሚበልጠው ነገር ይህ ተፈጥሮ እግዚአብሔር ሲፈጠር እጹ ድንቅ አድርጎ ነው የፈጠረ ስለዚህ እያንዳንዳችን የሰውነት አካል ጥቅም የሌለው አካል የለም የራሱ ኮንትሪቢሽን አለው ስለዚህ እያንዳንዱ አካላችን ላይ የሆነ ነገር ቢጎለን የሆነ ነገር ያጎለናል ማለት ነው ስለዚህ አይን ከአፍንጫ ይበልጣል ወይም ደግሞ ከጆሮ ይበልጣል ከምላስ ይበልጣል ወይ ከመዳሰስ ይበልጣል ምናምን ብሎ እንትን ለማለት ለመናገር አስቸጋሪ ነው ግን እንደው በጣም ከገፋሃይ ከሰጠን ስጦታዎች ውስጥ አእምሮ ብዬ ነው የማስበው አእምሯችን ብዙ ነገሮችን ያው ፕሮሰስ የሚያደርግ የሚያሰላስብ የሚያስብ የሚያገናዝብ የሚያይ በጣም ትልቅ ምጡቅ የሆነ ነው እንግዲህ አሁን አርቲፊሻል ኢንቴሊጀንስ ምናምን ኮምፒውተር ምናምን ይባላል ከዛ ሁሉ በላይ የሆነ በጣም ብዙ ቢሊየን ኒሮኖች ያሉት አእምሯችን ነው እንግዲህ ሁሉን ነገር የሚቆጣጠረው እና እንደ እሱን እንትን ማድረግ እንችላለን ምክንያቱም ሰውነታችንን ያው ማዘዣ ውጣ ዛ ማዘዣ ሌላው ያው የጤና ሚኒስትር ቅድም እንዳልከው በጣም በርካታ አቅዶችን አውጥቶ ወይም ደግሞ አቅዶ ብዙ ውጤታ መስራዎችን እንደሰራ ነግረህናል እንደው በሀገራችን ያለውን በተለይ ከእናቶችና ህፃናት ጋር ተያይዘው የተሰሩ ስራዎች ምን ይመስላሉ የተገኘው ውጤት ምንድን የሚለው ነገር የተወሰነ ነገር ልክ ነው በተለይ እናቶች ቅድም ለማንሳት እንደሞከርኩት ሀገራችን ውስጥ በተለይ የእናቶች ሞት በጣም ከፍተኛ ነበር ስለዚህ ከዛ ደረጃ በጣም ቀንሷል የእናቶች ሞት ይሄ ሊቀንስ የቻለበት ከ2011 እንደ ኤሮያን አጣጠር ይመስለኛል ፐርሰንት ምናምን አካባቢ ነበር በጤና ተቋም የሚወልዱ አሁን በጤና ተቋም የሚወልዱ ቁጥሮ ወደ 5ምሳ 50 ደርሷል የዲችስ የሚባለው ጥናት ላይ የሚመጣው ደግሞ ሩቲን ሪፖርቱ ላይ ከዛ በላይ ነው ሌሎችም አንዳንድ የተጠኑ ጥናቶች 62 ደርሷል ብለው የሚያሳዩ ጥናቶች አሉ ስለዚህ 50ርት የሚሆን 50ርት ድረስ እናቶች ወደ ጤና ተቋም በአጭር ጊዜ ውስጥ በአጭር አመት ውስጥ መጥተው መውለድ ማለት እንደ ኢትዮጵያ ላለ ሀገር እንትን ነው ትልቅ ምክንያቱም በየአመቱ ወደ 31 ምናምን ሚሊየን የሚሆን እርግዝናዎች ይኖራሉ ከዛ ውስጥ 50 ፐርሰንቱ የሚሆነው ወይም ከ50 ፐርሰንት ከፍ ያለው ወደ ጤና ተቋም መጥቶ መውለዱ በተለይ ለእናቶች እና ለህፃናት ትልቅ የራሱ አስተዋጽኦ አርጓል አንድ እሱ ነው ሁለተኛው ክትባት ነው የክትባት አገልግሎት በሰፊው ነው የተስፋፋው ሀገራችን ውስጥ ስለዚህ የክትባት አገልግሎት በመስፋፋቱ ህፃናት ልጆች አንድ ዓመታቸውን እንዲያከብሩ አምስት ዓመታቸውን እንዲያከብሩ አስር ዓመታቸውን እንዲያከብሩ እና 6 ስምንት ዓመታቸውን እንዲያከብሩ አርጓል ማለት ነው የክትባት ስራ የተሰራው ኢንቨስትመንት ብዙ ነው ከክትባትም አንጻር ደግሞ ሌላው በተለይ አንድ ጥሩ ደስ ከሚለኝ ኢንተርቬንሽን የልጃገረዶች ላይ የሚሰጥ ክትባት አለ በተለይ የካንሰር ደግሞ ጫፍ ካንሰር ችፒቪ የሚባል ቫይረስ ነው የሚያመጣው የቫይረስ የሚመጣ ነው ያንን እንትን ለማድረግ ተብሎ 2018 ጀምሮ የተሰራ ነው እስካሁን ወደ መስለኛ 6 ሚሊየን የሚሆኑ ልጃገረዶች ክትባት አግኝተዋል ስለዚህ ይሄ ትልቅ ነገር ነው ማለት ወደፊት የሚመጡት ልጃገረዶች ወይም ደግሞ ሴቶች ከማፀንበርማፀን የማፀን በር ጫፍ ካንሰር ሁለተኛ ሴቶችን የሚያጠቃ ካንሰር ነው ስለዚህ ወደፊት የሚመጣው ትውልድ ከማህፀን በር ጫፍ ካንሰር ነፃ የሆነ ትውልድ እንዲመጣ ትልቅ ስለዚህ እነዚህ እነዚህ ስራዎች የተሰሩ አሉ ከዛ ባለፈ ደግሞ አሁን ትንሽ እንደ ቻሌንጅ ሁኖ ያለው የጨቅላ ህፃናት ሞት ነው የጨቅላ ህፃናት ሞት ብዙ አልቀነሰም ጨቅላ ህፃናት የሚባለው ሀያ ስምንት ቀን ሳይሞላቸው የሚሞቱ ነው ወደ ሀያ ዘጠኝ ሰላሳ ጨቅላ ህፃናት ከአንድ ሺ ከተወለዱ ህፃናት ይሞታሉ ቁጥሩ ለረጅም ጊዜ ብዙ የቀነሰ ቀጥ አደለም ስለዚህ እዛ ላይ አሁን ትኩረትም ሚኒስተር መስሪያ ቤቱ ሚኒስተር መስሪያ ቤቱ የሚሰራው እርግጥ አሁንም ያው ሚኒስተር መስሪያ ቤቱን እየደገፍ ነው ያለ ነው በጨቅላ ህፃናት ላይ የሚሰሩ ስራዎችም ጥሩ ስራዎች እየተጀመሩ ያሉ ነገሮች አሉ ግን ብዙ የሄዱ ስራዎች አይደሉም ሌላ ከእናቶች ሞት ጋር ተያይዞ በአነሳው ድረስ የሚለይ አምሳ ፐርሰንት የሚሆኑት እናቶች ይሞቱ የነበሩት ወይም ደግሞ አሁንም የሚሞቱ ያሉት በደም መፍሰስ ነው ስለዚህ የደም መፍሰስንም እንትን ለማድረግ የደም ባንኮች በሰፊው ሀገራችን ውስጥ እና ብዙ ዜጎች ደግሞ በፈቃደኝነት ደም እንዲለግሱ በማድረግ በጣም ብዙ የእናቶችና የህፃናትን ሞት ለመታደግ ተችሏል እና እነዚህ ስራዎች ቅድም ለመጥቀስ እንደሞከርኩት የሁሉም ጥረት ቢሆንም የሚፈለገውን የእናቶች እና የህፃናት ሞትን በከፍተኛ ደረጃ ለመቀነስ የተቻለበት ሁኔታ ነው ማለት ነው ያለው ጥሩ ሌላው ምንድነው ያው ፕሮግራም ስታዘጋጅ እንግዲህ የማህበረሰቡን ድምፅ የማህበሩን ሀሳብ ጥያቄዎችም እንዲሁ እያነሳን መረጃ የምንሰጥበት ነው እንግዲህ ጤና ጥበብ ፕሮግራማችን እና አንዳንድ ያው ሳይንሱን እኛ እናቀዋለን ግን ደግሞ ማህበረሰቦች የሚያነሱት ደግሞ አንዳንድ ጉዳዮች ይኖራሉ ከነዛ መካከል አንደኛውን ወደ አንተ ላደርስ ነው በተለይ ደግሞ ከዚህ ከክትባት ጋር ተያይዘው ቅድም እንግዲህ አንዱ የመከላከል ስራ የሚሰራው እንግዲህ በክትባት ነው ተደራሽ የሆነ ተደራሽ ፍትሃዊ የሆነ የክትባት ስርጭት በማድረግ የህብረሰቡን ጤና ማስጠበቅ ያስፈልጋል በሚል አንዳንድ ሰዎች ምንድን ነው የሚያነሱት ክትባት እንግዲህ የጤና አገልግሎት የግሉም ጋም አለ የመንግስቱም ጋም አለ አንዳንድ ግን የሚነሱ የተለያዩ ጉዳዮች ይኖራሉ የግልጋ ያለው የክትባት የሚሰጠው የክትባት አገልግሎት እና የመንግስት ጋር ያለው የክትባት አገልግሎት ልዩነት አለው ወይ ብለው በተደጋጋሚ ጥያቄ ያነሳሉ አለውም ብለው እንደ ስጋትም ምንም ነገር ይሁን ወደ ግል ላይ የሚሰጠው የክትባት አገልግሎት ከሄደው አገልግሎት ሳይኖራቸው አገልግሎት የሚያገኙ ነገሮች አሉ ከጥራት አንጻር ልዩነት አለው ብለው የመስጋት ሁኔታዎችም አንዳንድ ሰዎች ላይ ተገቢም ባይሆን አለው አንፃር አንጻር እንግዲህ የሚገባው ያው አለም አቀፍ መስፈርት በአለም አቀፍ ደረጃ የወጣን መስፈርት አሟልቶ ነው የክትባት ለምሳሌ ክትባት በግልም በመንግስትም ከዛ ባለፈ ደግሞ የኢትዮጵያ ምግብና መድኃኒት ባለስልጣን አለ ይሄ ባለስልጣን ደግሞ ፈዋሽነታቸውን እና ጥራታቸውን አረጋግጦ ነው የሚያስገባው ስለዚህ የመንግስትም የግልም እንግዲህ በሌላ መልኩ በኮንትሮባንድ ወበሌላ መልኩ የሚገቡ መድሃኒቶች ካሉ እሱ መታየት ያለበት ሆኖ በትክክለኛው መንገድ የመጣ የመንግስትም የግልም መድሃኒቱ ተመሳሳይ ነው አንድ አይነት ነው ለውጥ የለው ልዩነቱ የሚሆነው ምንድን ነው እንግዲህ ከሰዎች ፍላጎት አንጻር ቶሎ ታክመው መሄድ የሚፈልግ ይሆናል የመንግስት ተቋማት ላይ ስትመጣ በጣም ብዙ ወረፋ መጠበቅ ይኖር ይችላል ብዙ ሰዓት ልትቆይ ትችላለ የግል ላይ ደግሞ እንደዚሁ ቶሎ ሄደህ እንትን ልታደርግ ትችላለን። ከዛ ውጭ ግን በክትባት ላይ በግልም በመንግስትም የሚሰጠው ክትባት ተመሳሳይ ነው ለምሳሌ ኮቪድ 19ጠኝ መውሰድ ይቻላል የኮቪድ 19 ሲገቡ የነበሩት ክትባቶች እንደዚሁ በአለም አቀፍ የጤና ድርጅት ለክትባትነት እንዲውሉ ፍቃድ የተሰጣቸው ነው የሚገቡ የነበረው በወቅቱ ሲሰጥም የነበረው ክትባትም አሁንም የሚሰጠው ክትባትም ለመንግስት በግልም በኩል የሚሰጠው ተመሳሳይ አይነት ያለውየቦታ ልዩነት ነው የቦታ ልዩነትና የባለሙያ ከዛ ደግሞ ያለው አቀባበል ወይም የኢንፍራስትራክቸሩ ምኑ ምኑ ሊሆን ይችላል በእርግጥ እሱ ከጥራት አንጻር ወይም ደግሞ ከተጠቃሚ ሳትስፋክሽን አንጻር ደግሞ የራሱ ትን አስተዋጽኦተጽዕኖ ሊኖረው ይችላል ኒት ይኖራ ከዛ ውጪ ሌላ ነገር ምንም ውስጣዊ ይዘት ላይ የሚኖረው ምንም አይነት ልዩነት የለም ምንም አይነት ልዩነት የለም ምክንያቱም ቅድም እንዳልኩ መስፈርቶችን አሟልቶ ነው የሚገባው የቫክሲኑ የሚቀመጥበት ብዙዎቹ ቫክሲኖች በፍሪጅ ፍሪጅ ነው የሚቀመጡት የመንግስትም የግልም ፍሪጃቸው እንትናቸው ሞኒተር እየተደረገ ወይም እየታየ ቴምፕሬቸራቸው ወይ ሙቀት መጠናቸው እየታየ ፈዋሽነታቸው ሲረጋገጥ ነው የሚሰጠው ስለዚህ በዚህ በኩል በዚህ በኩል ለህብረተሰቡ መግለጽ የምፈልገው እንደ ባለሙያ የመንግስትም የግልም የሚሰጥ የክትባት አገልግሎት ተመሳሳይ ነው ስለዚህ የቀረባቸው ቦታ ላይ ሂደው የተሻለ አገልግሎት ማግኘት ይችላለሁ ለመናገር ፈልጋለሁማሪፍ እንግዲ የጤናው ዘርፍ ብናወራው አልቅም ብዙ የሚነሱ ጉዳዮች አሉ ሰዓታችን ግን ያው ይገድበናል ብዙ እንዳናውራ ምናልባት ቀረ የምትለው ነገር ከሌለ ሰዓታችን እየሄደ ስለሆነ ፕሮግራማችንን እዚጋ በናጠናቅ በጣም ጥሩ እንግዲህ መጨረሻ ቀረ ምለው ቅድምም ተናግሬዋሉ ግን አሁንም ድጋሜ መናገር የምፈልገው ጠንካራ ጤና ስርዓት እንዲኖረን በአንድ ማለት ምሶሶ ላይ ብቻ ሳይሆን ሁሉም ምሶሶዎች ላይ መስራት ያስፈልጋል የሚል ነገር ቅድም ተናግር ነበር ግን ከነዛ ምሶሶዎች ውስጥ በተለይ በዋነኝነት የጤና ፋይናንሲንግ ነው የጤና ፋይናንስ ማለት ለጤና የሚበጀተው በጀት ዝቅተኛ ነው ስለዚህ ለጤና ትኩረት ተሰጥቶ የሚበጀተው በጀት የሚመጣው በጀት እና ሀብት መጨመር አለበት ይሄ ሀብት ሲጨምር ጤናማ ትውልድ ይኖራል ጤናማ ትውልድ ሲኖር ደግሞ አገር ያድጋል ስለዚህ ጤና ዳይሬክት ቀጥታም ወይም በተዘዋዋሪ መንገድ ለሀገር እድገት ትልቅ አስተዋጽኦ ያበረክታል ማለት ነው ጥሩ ማሳያ ኮቪድ-19 ነው በኮቪድ-19 ሀገሮች ኮላፕስ ሲያደርጉ ጠንካራ ጤና ስርዓት ያላቸው ሀገሮች ወይም ደግሞ ጠንካራ ሄልት ሲስተም ያላቸው ሀገሮች ግን የኮቪድ ስርዓትን ችግርን ሊሻገሩት ችለዋል ተመሳሳይ አይነት ችግር አሁን ሊመጣ ይችላል ወደፊት የዓለማችን ስጋት ሊሆን የሚችለው እንደነዚህ አይነት ፓንደሚኮች ሊሆኑ ይችላሉ ስለዚህ ቀንመን መዘጋጀት አለብን እና ለጤና የሚመደብ በጀት ሪሶርስ በቂ አይደለም ይሄ መጨመር አለበት የሚል መልክት ማስተላለፍ እፈልጋለሁ። እንደ ህብረተሰብ ጤና ባለሙያ ነው በጣም አሪፍ እኛም እንግዲህ እዚህ ሰዓት ሰተህን እንዲ አይነት ቆይታ እንድናደረግ ስለፈቀድ በተመልካቾቻችን ስም እጅግ አድረግ ያመሰግናለሁ ሽንም አመሰግናለሁ ስለጋበዛችሁ ሰላሙ እንግዲህ ተመልካቾቻችን ስትከታተሉ የነበረው የዚህ ሳምንት የጤና ጥበብ ፕሮግራማችን እስካሁኑን መስል ነበረ ሳምንት በሌላ ፕሮግራም እስክንገናኝ እስከ ሳምንት ጤና ይስጥልን ጤና ይስጥልን ጤና ይስጥልን የዩቲዩብ ቻናል በጤናና በጤና ነክ ጉዳዮች ላይ አተኩሮ የሚሰራ አዲስ የዩቲዩብ ቻናል ታዲያ በዚህ ቻናል ላገኘው አልችልም የኔን ጉዳይ አይዳሰስም የሚባሉ ነገሮች የሉ በጤናው ዘርፍ ከፍተኛ እውቀትና ልምድ ያላቸው አካላትን እየጋበዘ በቂ እውቀትና ልምዳቸውን እንዲያካፍሉ ይረዳል በጤና ይስጥልን የዩቲዩብ ቻናል ጤና ጥበብ ጤና አዲስ እንግዳ ጤና አዲስ ህይወት አድን ጤና አዲስ ልዩ ልዩንና ልዩ ልዩ የጤና ቲፕሶችን ይዞላችሁ ወደ እናንተ መጥቷል ታዲያ ቻናሉን ሰብስክራይብ ላይክ ሼር በማድረግ አብሮነታችሁ አይለን ጤና ይስጥልን